አካል ብቃት እንቅስቃሴዎችን በመስራት ተላላፊ ያልሆኑ በሽታዎችን መከላከል እንደሚገባ ተገለጸ። ከተሽከርካሪ የጸዱ መንገዶችን በመፍጠርና ስፖርታዊ እንቅስቃሴዎችን በማድረግ ጤናማ የአኗኗር ዘይቤ ለጤናማ ሕይወት በሚል መሪ ሀሳብ በባህር ዳር ከተማ ስፖርታዊ እንቅስቃሴዎችም ተካሂደዋል። ከካሳው መንጌ ዝርዝሩ እንከታተል። የተሟላ ጤንነትና የተስተካከለ የአኗኗር ዘይቤ ለመፍጠር ስፖርታዊ እንቅስቃሴዎችን መስራት እንደሚገባ የዘርፉ ባለሙያዎች ያስረዳሉ። ይሁን እንጂ የአካል ብቃት እንቅስቃሴዎችን የመስራት ልምዱ አነስተኛ ነው። በዚህ ምክንያት ከ51% በላይ የሚሆኑ የህብረተሰብ ክፍሎች ተላላፊ ባልሆኑ በሽታዎች ህይወታቸውን ያጣሉ። ችግሩን ለመፍታትም በሀገር አቀፍ ደረጃ በጤና ጥበቃ ሚኒስቴር አዘጋጅነት ከተሽከርካሪ የጸዱ መንገዶችን የመፍጠር ቀንና ስፖርታዊ እንቅስቃሴዎችን የማድረግ ቀን በተለያዩ ከተሞች እየተከበረ ይገኛል። በባህር ዳር ከተማም መንገዶችን ከተሽከርካሪ ነጻ በማድረግ ስፖርታዊ እንቅስቃሴዎች ተደርገዋል። ስፖርት በተደጋጋሚ እየሰራ በርከ ቁጥር በውስጥ ያሉ የሰውነት አካሎች እየጠሩ ይመጣሉና የስፖርታዊ እንቅስቃሴ ምንም ይሄ ነው የሚባል እንትን ብቻ አይደለም ያለው፣ ብዙ ጠቀሜታ ነው ያለው። ከዚህ በፊት በጣም ክብደት ጨምሬ ነበርና ደግሞ በጤናዬም ነበር የገባው እኔ ጀመርኩ የነበረ። ከዛ በጣም ማሪፍ ለውጥ አለ ማለት ነው። ክብደትም ቀንሻለሁ። ለራሴም ለስራዬ ላይም ሆነ ሜንታል ላይም ፊዚካል ላይም ለውጥ አምጥቻለሁ። እኔን ያየ ደግሞ እኔ በጣም የደም ግፊት ነበረብኝ፣ አላውቀውም ነበር። 150 በ200 ነው ያለኝ ዶክተር ግፊቴን እንትን ሲለኝ። ከዛ በኋላ መድኃኒት አልወጥም ብዬ ወደ ሮቢክስ ገባሁ። መሮጥ ጀመርኩ፣ ሮቢክስ ሰራ። አሁን እግዚአብሔር የተመሰገነ ደህና ነኝ። ሁሉም የህብረተሰብ ክፍል የአካል ብቃት እንቅስቃሴ በመስራት ራሱን ከተለያዩ በሽታዎች ሊጠብቅ እንደሚገባም አስተያየት ሰጪዎቹ ተናግረዋል። በሽታዎችን መከላከል ያስችላል እና ሰው እንቅስቃሴ መልመድ አለበት፣ በእግሩ ወክ ማድረግ መልመድ አለበት። ይህን ሲያደርግ ደግሞ ጤናውን ነው የሚጠብቀው። ከዛ ጋር አያይዞ ደግሞ የአመጋገብ ስርዓቱን ማስተካከል አለበት። ስፖርታዊ እንቅስቃሴዎችን ሲሰሩ አመጋገብን በማስተካከልና ባለሙያን በማማከር ሊሆን እንደሚገባም የስፖርት ባለሙያ ኢንስትራክተር ይልቃል ባየ ተናግረዋል። ስፖርት ሲጀምሩ ቀጥታ ከከባድ ነገር ነው የሚጀምሩት። ስፖርት ሲሰራ ግና መጀመሪያ ሲምፕል ነው፣ ሲምፕል ቱ ኮምፕሌክስ ነው። ከቀላል ይጀምራል። ልክ እያለ እያደገ ይሄድና የምንሰራው ስራ በየጊዜው እየጨማመረ የምንሰራውን ጫና እንደዚህ ይሄዳል ማለት ነው። ከዛ ውጭ በተጨማሪ ስፖርት ፕላስ ምግብ ፕላስ ምክር ይጠይቃል ማለት ነው። ዝም ብሎ ስፖርት ዘሎ የሚገባ ነገር አይደለም። ሕክምና አሁን መድኃኒት ስንታዘዘልና የምንወስደው መድኃኒት በዶክተር እንደሚታዘዘል ሆኑ ስፖርት ላይም ስንመጣ ባለሙያ ካላማከርና ከጤና ወደ በሽታ ይቀየራል ማለት ነው። ሁሉም የህብረተሰብ ክፍል ስፖርታዊ እንቅስቃሴ በማድረግ ራሱን ከተለያዩ ተላላፊ ካልሆኑ በሽታዎች መጠበቅ እንዳለበት በክልሉ ጤና ጥበቃ ቢሮ ተላላፊ ያልሆኑ በሽታዎች መከላከልና መቆጣጠር ቡድን መሪ ዶክተር ሞላ ገደፈው አስገንዝበዋል። ሰዎች ዛሬ እየሞቱ ያሉት በተላላፊ ባልሆኑ በሽታዎች ነው። ዛሬ እኔ አሁን በጣም ደስ ይለኝ ነበረ ወደ ሆስፒታል ሄዳችሁ የኩላሊት እጥበት ህክምና የሚያደርጉትን ወንድሞቻችንና እህቶቻችን ብታዩ በጣም ታዝናላችሁ። እነዚህ ሰዎች በሙሉ ሳያውቁት ከፍተኛ የሆነ የደም ግፊት የነበራቸው፣ ከፍተኛ የሆነ ስኳር መጠን የነበራቸው ወይም ሁለቱም የነበራቸው ሰዎች ናቸው። እድሜያቸው ከሃምሳ ዓመት በታች የሆነ ነው። በጣም ያሳዝናሉ። ይሄ አያውቁትም እና ሁላችንም የደም ግፊትና ስኳር በተለይ ምንም አይነት ምልክት የሌላቸው ስለሆነ ሁላችንም ይህንን ተገንዝበን ጤናችንን አኗኗራችንን አስተካክለን ከነዚህ በሽታዎች ገና ኑሮ ሳንጀምር ባጭር እንዳንቀር እንዳንደህይ፣ ህዝብም እንዳናደህይ፣ አገርም እንዳናደህይ የየራሳችን አስተዋጽኦ መወጣት አለብን። የባህር ዳር ከተማ አስተዳደር ከንቲባ አቶ ሙሉቀን አየሁ በበኩላቸው ስፖርታዊ እንቅስቃሴዎችን በማድረግ ሁሉም የህብረተሰብ ክፍል ልጆቹና ቤተሰቦቹን ወደ ስፖርታዊ እንቅስቃሴ በማምጣት የራሱና የቤተሰቡን ህይወት መጠበቅ እንደሚገባ አሳስበዋል። ስኳር፣ ግፊት፣ ካንሰር ምንላቸው ማለት ነው። ስለዚህ በእነዚህ ምክንያቶች የሚሞተው የህብረተሰብ ክፍል ለመቀነስ ትልቁና ዋነኛ ሆኖ የተገኘው ጤና ሚኒስቴር በኃላፊነት ይዞ እየተንቀሳቀሰ ያለው በተለይም አዲስ አበባ፣ ባህር ዳር፣ አዋሳ፣ አዳማ አካባቢዎች ላይ እንዲህ አይነት ፕሮግራሞች እየተካሄዱ ናቸው ያለው ለመጀመሪያ ጊዜ ማለት ነው። በዛሬው ዕለት ትልቁ ስራ ይሰራል ተብሎ የሚታሰበው ቀስቃሽ እንድትሆኑ እንፈልጋለን። ቀስቃሽ ስለሆናችሁም ስለተንቀሳቀሳችሁም በእጅጉ ላመሰግናችሁ እፈልጋለሁ። እንግዲህ ይሄ የአንድ ሴክተር ስራ አይደለም። ህብረተሰቡን በአግባቡ እንዲኖር ከተፈለገ፣ ህብረተሰቡን ለልማት ምንፈልገው ከሆነ ጤናማ የሆነ ህብረተሰብ እንፈልጋለን። ስለዚህ ጤናማ የሆነ ህብረተሰብ ምንፈልግ ከሆነ ደግሞ ራሳችን ብቻ ሳይሆን መውጣት ያለብን ባለቤቶቻችን ዘ መውጣት አለብን፣ ልጆቻችን ዘ መውጣት አለብን። የአካል ብቃት እንቅስቃሴዎችን መስራት በሀገር አቀፍ ደረጃ ይህ የመጀመሪያው ሲሆን
ቀጣይ በየወሩ ከተሽከርካሪ የጸዱ መንገዶችን በመፍጠር ተጠናክሮ እንደሚቀጥልና ባህር ዳር ከተማንም ወደ ቀድሞው የብስክሌት እንቅስቃሴ ለመመለስ እንደሚሰራም አቶ ሙልቀን ተናግረዋል። በለቱ የደም ግፊትና የስኳር ምርመራም ተካሂዷል።